ሰላም ተመልካቾች፣ ዚስ ኢዝ ኤኬ። ባለፈው የሆነ ነገር ብያችሁ ነበር። በመጀመሪያ እንድናችሁ በጣም በጣም ደህና ናችሁ ወይ? አውቃለሁ ትልቅ ሚስቴክ ትልቅ ችግር ተፈጥሮ ነበረ። ዩ ኖ ባለፈው አንዳንድ ቪዲዮዎች እንደለቀቁላችሁ ማለት ነው፣ ከከላላ ተነስቼ እየሄድኩ ነበርና ባህር ዳር ሄጄ ነበረ። በዛ አጋጣሚ መካነ ሰላምን ላሳያችሁ ወይ ብያችሁ ነበር። አይ ኖ ገነቴን ምናምን ምናምን ቀርጬ አሳይቻችኋለሁኝ ከከላላት እንዳያችሁት ቪዲዮ ላይ ማለት ነው። መኪናችን ጭቃ ውስጥ ገብታ ቲርቲራ ላይ በጣም አስቸጋሪ ሁኔታ ገጥሞን ነበረ። በዛ ሁኔታ ላይ እየሄድን እያለን ማለት ነው እና መካነ ሰላምን አሳያችኋለሁ ያልኩት አልተሳካም። ለምን መሰላችሁ? እየሄድኩ እያለ ምንም ለመቅረጽ አልተመቸኝም ነበረ። አጋጣሚ መንገዱ ምናምን ነገር በጣም ያስጠላ ነበር። እስከ ገነቴ ምናምን ድረስ ቀረጽኩኝ። ከዛ በኋላ ምንም አልተሳካም፣ አልሆነልኝም እና ላሳያችሁ አልቻልኩም ማለት ነው። እና ለዚህ ደግሞ ታላቅ ይቅርታ ጠይቃለሁኝ። ሌላ ጊዜ ግን አይ ሆፕ አሳያችኋለሁ፣ እንደማሳያችሁ እርግጠኛ ነኝ። እና ለዛ ነው ብዙዎቻችሁ ታሳየናላችሁ አሳያችኋለሁ ብለህን ለምንድን ነው ማታሳየን እያላችሁ ኮሜንት ላይ እየጠየቃችሁ ነበረ። በጣም ብዙ ሰው እንዳሳያችሁ ፈልጎ ነበር። ምንም ማድረግ አላቻልኩም። በጣም ይቅርታ፣ በጣም ይቅርታ። ኤኒዌይስ ሌላ ቀን ስለምመጣ ችግር የለም፣ ምንም ሀሳብ እንዳይገባችሁ። በተጨማሪ ደግሞ ማለት ነው 15000 ልንገባ ነው፣ 15000 ልንገባ ነው። እና 15000 ስንገባ ለየት ባለ መልኩ እናከብራለን። ሰለብሬት ነው የምናደርገው። እውነት ለመናገር ሰርፕራይዝ ነው እንዴት እንደምናከብር። እስከዛ ግን ሰብስክራይብ እያረጋችሁ ቪዲዮ ዋች እያረጋችሁ እየተመለከታችሁ ምናምን ጠብቁኝ። ትንሽ ነገሮችን ሴታፕ እያረኩ ነው መለሳለሁ። ይመቻችሁ። ይህን ለማስተላለፍ ነው ዛሬ ብቅ ያልኩት ከዚህ ከጫካ ማለት ነው።